ተአምራት የሚባል ያው እዚህ እናምርት ዙሪያ ቀበሌ ነው ያለው። ይህ ችግኝ ሲተከልም ሁለት ከሶስት አመት ያው እዚህ ነዋሪ ስለሆን ተከላ ሲጀምርም በእስከ ጋሪ ድረስ ከአራት ሺ እስከ አምስት ሺ እያመጣ እየተከል ነው እኛ ነን። አሁንም ደግሞ በስልጠናው ላይም ይኸው ወጥን እየኮተኮት ነው ያለ። በደስታ በጥሩ ነገር እየሰጣንም ነው ያለን። በመጎብኘት ምንድን ነው የተሰማ? ሲደመር ደግሞ ጠቀሜታው ምንድን ነው? ይህም መኮትኮቱ ጠቀሜታው ያው አረሙ የበላችሁን ነገር እንደ እንትን እንዳይላቸው፣ በመኮትኮት ደግሞ አፈር እያስታቀፍን ደግሞ ጣይ ምናምን እንዳይበላቸው፣ ወደ ድርቅ እንዳይጋለጡ። ሰልጣኙ ይህም መጥቶ በመጎብኘቱ ምን ትምህርት ያገኛል በታስባለ? ይህን ተሞክሮ ዘው ደግሞ ወደ ቀበሌያቸው ተመልሶ ደግሞ ይህ የተራቆቱትን በጎርፍ የተሸረሸሩ ደግሞ ለመጠገን ለመትከል ለማስከበር ቁምቢ ያለ እባላለሁ። የመጣው ከድልበት ግል ማለት ነው። እና በዋናነት ያው ይሄ ያመስገን